ንጹህ የመጠጥ ውሃን አግኝቶ መጠቀም ከዚህ ቀደም በከፋ ዞን ጨና ወረዳ ዋቻ ከተማ ለሚገኙ ነዋሪዎች ቅንጦት ነበር። ጤንነታቸው ሳይጠበቅ የምንጭና የወራጅ ወንዞችን ውሃ ለመጠቀም ራሱ ረጅም ጉዞ ማድረግን ይጠበቅባቸዋል። ዛሬ ግን ያ ችግር ለዋቻ ከተማ ነዋሪዎች ታሪክ ሆኖ አልፏል። በባስኬት ፈንድና በክልሉ መንግስት ብሎም በዞኑና ከተማ አስተዳደሩ የጋራ ጥረት የዋቻ ከተማ የንጹህ መጠጥ ውሃ ፕሮጀክት ተመርቆ አገልግሎት መስጠት ጀምሯል። የከተማዋ ነዋሪዎች ከዚህ ቀደም ንጹህ የመጠጥ ውሃን ለማግኘት በእጅጉ ይቸገር እንደነበር ይገልጻሉ። ከዚህ በፊት ያው ንጹህ ውሃ አልተገኘም። ምንጭ ውሃዎች አሉ፣ ወራጅ ውሃዎች አሉ። ሰው ከዚህ ተነስቶ ከወራጅ ውሃ ከ30 ደቂቃ መንገድ ተጉዞ የሚያመጣ ቤቶች አሉ። ሲቀጥል ደግሞ ምንጭ ውሃ ሲባል ንጹህ ውሃ አይደለም። አሁን የተቀመጠ ውሃ ነው፣ ቆሻሻን የሚሰበስብ ውሃ ነው። ብዙ ለሰውነት ለሰዎች ጤንነት እንኳን ጉዳት የሚያደርስ ውሃ ነው ይስጠቀም የነበረው። እኔም ገንዘብ ሳገኝ በገንዘብ አሳግጄ ካልሆነም ደግሞ በጀርባዬም በትከሻዬም ተሸክሜ ሕፃን እያለቀሰ ከሩቅ ብዙ ገደላማ ቦታዎች ነው ያሉና ውሃ የሚገኘው እና ያንን ውጣ ወረዶችን ወርደን ነው። በተለይ ሴቶች የውሃ ችግር በስ ስራ ሲሰሩ ሴቶች ናቸው በዋናነት በችግር ማለት የሚቀጡት ነውና ያንን ችግር ይሄ ውሃ በዋናነት ፈቷል። አሁን በጣም በጉጉት ሴቶች ምን እንዳለ የከተማ ህብረተሰብ ይጠብቅ ነበር በጉጉት ይሄ ውሃ ተመርቆ መች ተመርቆ እንደም ከዚህ ወገባችን እንደ ትንሽ አርፎ ንጹህ ውሃ መጠቀም እንችላለን ስሉ በጉጉት ሲጠብቁ ነበርና ይሄ ውሃ መመረቁ ለኛ ትልቅ ተግባር ነው። በጣም ደስ ብሎናል። ከዚህ በፊት የውሃ ችግር እንዳለ ይታወቃል። ውሃ አርሶ አደር ለመጠጣት ወራጅ ውሃ ነው ያለው። እሱም ደግሞ በጣም 30 ደቂቃና ከሩብ ሰዓት ያህል ነው ሰው ተጉዞ ሂዶ ውሃ የሚያመጣው። የውሃ ችግር በጣምም ከፍተኛ ችግር እየሆነ ያለ ይሄ ውሃ ልማት መንግስት ተባብሮ እስከያመጣው ድረስ አሁን ጥሩ ደረጃና ጥሩ እንቅስቃሴ ላይ መኖሩ ይታወቃል። ከ277 ሚሊዮን ብር በላይ በጀት ተይዞለት ግንባታው የተከናወነው የዋቻ ከተማ ንጹህ የመጠጥ ውሃ ፕሮጀክት ትልቅ እድልን የፈጠረልን መንገላታታችንን ያስቀረ ነው ይላሉ ነዋሪዎቹ። ከዚህ ቀደም በሚንጠቀማቸው ንጽህና የሌላቸው ውሃዎች ይመጡብን የነበሩ በሽታዎች ይቀሩልናል፣ ጤንነታችንም ይጠበቃል የዋቻ ከተማ ነዋሪዎች ሐሳብ ነው። አሁን ላይ ነው መልካም እድል የመጣው። ምክንያቱም ይሄ ቦኖ ሲሰራ እንግዲህ ህብረተሰብ በጣም በደስታ ነው እየተቀበለ ያለው። ከዚህ በፊት ያለው የውሃ የማግኘት እድል እና አሁን የማግኘት እድል በጣም ሰማይና ምድር ነው። ጥሩ እድል ወይም አቅራቢያ ላይ ወይም ንጹህ ቦታ ላይ ይሄ ቦኖ በመሰራት ከዚህ በኋላ የህብረተሰብ አካላችን ጤንነታችን ሙሉ ይሆናል የሚል ግምት ነው አለን። በጣምም በሽታም አለ። ያው ወራጅ ውሃ ማለት ጎርፍ ያመጣበትን ነው ሰው እየጠጣ ያለው። በዛ በመጠጣቱ በጣም በወባ በሽታ በተለያዩ ነገሮች ቁጥማጦች ከባድ በሽታዎች ላይ ነበረ አርሶአደርና አካባቢ ሰው ያለው ማለት ነው። አሁን ግን ይሄ ንጹህ ውሃ በማግኘታቸው አካባቢም ህብረተሰቡም በጣም ደስተኛ ነው እየሆነ ያለው። ከዚህ ቀደም ንጹህ የመጠጥ ውሃ ባለመኖሩ የዋቻ ከተማ በእጅጉ ተጎድታለች። ችግሩ ዘወትር የመልካም አስተዳደር ጥያቄን ሲያስነሳ የቆየ ነው ያሉት የከተማዋ ከንቲባ አቶ ሁነኛው ታደሰ እፎይታን የፈጠረ ለከተማዋም የኢንቨስትመንት አማራጮችን የሚያሰፋ ፕሮጀክት ነው ተመርቆ አገልግሎት መስጠት የጀመረው ይላሉ። የውሃ አቅርቦት ማነስ በከተማው የኢኮኖሚ እድገት ላይም የራሱ የሆነ ተጽዕኖ ነበረው። ከዛም ባሻገር ደግሞ እንደ ከተማ አስተዳደርም የመልካም አስተዳደር ጥያቄ ሆኖ እጅግ በጣም ለበርካታ ዘመናት የቆየ ስለነበረ አሁን ባለው ሂደት እንግዲህ ማህበረሰባችን ረጅም ርቀት ከመጓዝ አልፎ አርፎ በቤቱ ላይ ቁጭ ብሎ በቤቱ ቀርቦለት ውሃ እየጠጣ እንዲሁም መገልገል የሚችልበት ሁኔታ ተመቻችቷል። ከዛ በተጨማሪ በኢንዱስትሪው ወይም ደግሞ በኢንቨስትመንት መስክም ለሚሰማሩ የግሉ ዘርፍ ባለሀብቶችም በተለይ የውሃ አቅርቦት መኖር መቻሉ የሚፈልጉትን ነገር በቀላሉ ለመተግበር እንዲያስችላቸው መንገድ የከፈተበት ሁኔታ ነው ያለው። ለሚቀጥሉት 20 ዓመታት ያክል ካለምንም ችግር ሙሉ የከተማውን ነዋሪዎች በሚገባ ማገልገል የሚችል ፕሮጀክት ነው። አሁን ባለው አቅም ከ49,000 በላይ ነዋሪዎችን ተጠቃሚም ያደርጋል። የከተማዋ ከንቲባ አቶ ሁደኛው ታደሰ ህብረተሰቡ ፕሮጀክቱን በአግባቡ በመጠቀም የታሰበለትን ያክል ጊዜ አገልግሎት እንዲሰጥ ማስቻል አለበትም ብለዋል። ማህበረሰባችን ደግሞ ይሄ የውሃ ፕሮጀክት ከዚህ ቀደም
እጅግ በጣም ሲፈልገው የመልካም አስተዳደር ጥያቄ አድርጎ ሲያነሳ የነበረው ፕሮጀክት ስለሆነ አሁን ደግሞ ተመርቆ እዚህ ሲደርስ በባለቤትነት ከዚህ በኋላ የሚያስተዳድረው የከተማ መንግስት ነው። የከተማ መንግስት ማለት ደግሞ ህዝብ ነው። ስለዚህ ይሄ የከተማው ህዝብ የውሃውን የመጠበቅ የመንከባከብ በተገቢው መንገድ ደግሞ አገልግሎት ተደራሽ እንዲሆን የማድረግ ከዛ በተጨማሪ ደግሞ እንግዲህ የሚተዳደረው በቦርድ ከመሆኑ ጋር ተያይዞ ተገቢውን የአገልግሎት ክፍያ በወቅት እየከፈሉ ውሃውን ቀጣይነት ያለው ለትውልድ የሚተርፍ አገልግሎት እንዲሰጥ የማድረግ ኃላፊነት ይጠበቅባቸዋል። ማንባታ ቡድን ማንባታ ደንባ